ያው ከማግባታቸው በፊት ለብራይዳል አካባቢ ሙሽሮች እንደነዚህ አይነት ቢጃማዎችን ይወስዳሉ። ከብራይዳል በኋላ ደግሞ ያው ካገቡ በኋላ እኔ እንደለበስኩት አይነት ቢጃማዎች ይወስዳሉ አብዛኞቹ። ኦኬ። እንደነዚህ አይነት ደግሞ አለ 3 ፒስ ናቸው ለርጉዝና ለማጥቢያ። እናቶች ከወለዱ በኋላ አራስ ሲሆኑ እነዚህ ለማጥቢያ ይወሰዳሉ።
ቆንጆ ቆንጆ ቢጃማዎችን እንዲሁም የውስጥ አልባሳቶችን ያሳየናችሁ ነው ያለነው። አሁንም አንድ መሸጫ ውስጥ ተገኝቻለሁ። ስለዚህ ከባለሙያ ጋር ቆይታ አደርጋለሁ። ራስሽን አስተዋውቂ። እሺ፣ ሰላም፣ እንዴት ነሽ? ሰላም። ትግስት እባላለሁ። እዚህ ነው የምትሰሪው? አዎ። ብዙ ጊዜ እስኪ ልንገዛ ስንመጣ የመጀመሪያ ጥያቄያችን ምንድን ነው? የውስጥ ልብሶችም ሆነ ቢጃማዎችን ስንጠይቅ ቢጃማ ላይ እና የውስጥ ልብስ ሲሆን ሞር ትኩረቱ ማቴሪያል ላይ ይሆናል። ኮተን ቢሆኑ ብዙ ሰው ይመርጣል። ከቴክስታይል አንጻር ነው የሚጠየቀው። ከውበትስ አንጻር ላይ ከአሁን ልብ የተለያዩ አይነት ፋሽኖች ሊመጡ ይችላሉ። እነሱንስ እንዴት ነው? ያሉት ቢጃማዎች እንግዲህ በሞዴሎቻችንም እናሳያለን። በእርግጥ እነዚህ የሴቶች አልባሳት ይበዛል። ወንዶች ቢጃማ አይጠቀሙም። ለምንድን ነው? ትንሽ ነው ያለ ስንፈልግም እኛ። በብዛት ሴቶች ናቸው የሚጠቀሙት፣ ወንዶችም ይወስዳሉ። ግን አሁን ነው ወንዶች በብዛት መግዛት የጀመሩት፣ ሴቶች ናቸው የሚበዙት። ስለዚህ ትኩረታችን ሴቶች ላይ አድርገናል እኛ እንጂ። ግን ወንድም ግዴታ መጠቀም አለበት። እዚህም እንግዲህ የተዘጋጁትን አልባሳቶች በሞዴሎቻችን እያሳየናችሁ ከዛም ደግሞ ወደ ቀጣዩ ፕሮግራማችን እናልፋለን። ቀጣዩ ፕሮግራማችን ደግሞ ከጤና ባለሙያ ጋር ነው የሚሆነው። ስለዚህ ምንድን ነው የትኞቹን አልባሳት መጠቀም ይኖርብናል የሚለውን እንዲሁም ደግሞ ለተለያየ ነገር ሊያጋልጡንስ ይችላሉ ወይ ብለን ጥያቄ አንስተን ከባለሙያ ጋር ቆይታ እናደርጋለን ማለት ነው። አሁንም አብራችሁን ቆዩ። ሽክ በፋሽናችን ነው።
Thank you.